እሺ ከማኝ ሰሪያት ጋር የተያዙ መረጃ እናስቀድም ከአሰልጣኝ ቴነግ ጋር ተያይዞ ማለት ነው ጥሩ ዜና አላቸው የአሰልጣኝ እንግዲህ በአጠቃላይ ቤት አርጀንቲና የተከላካይ መስመር ተጫዋች ሊሳንድሮ ማርቲኔዝን ወደ ሜዳ እንደሚመለስ አሰልጣኙ ተናግሯል እንግዲህ ቴነ አብረቸው ከዚህ በፊት በተለያዩ ክለቦች የሰሯቸቸው ተጫዋቾች እንዳሉ ይታወቃሉ ታዲያ እነዛን ተጫዋቾች ወደ ኦልትራፎርድ እንዲያቀኑ በማድረጉ ሂደት ላይ መጠነኞቹን ቢሳካላቸው ሜዳ ላይ ግን ጥሩ እንቅስቃሴ እንዲያደርጉ ማስቻል የሚለው ጉዳይ ላይ ጥያቄ ይነሳባቸዋል አብነት ያክል ሶፊያን አምራባት ማንሳት እንችላለን የተጫዋች ከዚህ በፊት በሆላንድ ዲቪዜ በሚጫወተው ክለብ ኤፍሲ ዩልትሬክት በተባለው ክለብ ላይ ከአሰልጣኙ ጋር አብሮ መስራታቸው ይታወቃል ታዲያ ተጫዋች ወደ ፊዮሬንሲ ና ቀና አሰልጣኙም ወደ አያክስ ማብራታቸው ይታወቃል ዳግም ግን በኦልትራፎርድ እንዲመጣ ማድረጋቸው የሚታወቅ ጉዳይ ነው እንዲሁ በተለይ ደግሞ ሶፊያን አብራባት ኦልትራፎርድ ከደረሰበት ጊዜ አንስቶ የተጠበቀበትን ያክል መንቀሳቀስ ያልቻለ ተጫዋች እንደሆነ መመልከት እንችላለን ከሱ በተጨማሪ ብራዚላ አንቶኒ ሎሳንቶስም በተለይ ከአያክስ በሳቸው ምክር ሀሳብ ና በሳቸው ተጽዕኖ ይምጣልኝ ብለው ተጫዋቹን አስፈርመው ሜዳ ላይ ግን ተጫዋቹ የሚጠበቀበትን እንቅስቃሴ እያደረገ እንደማይገኝ ምንም ጥያቄ የለውም በልዩነት ተጫዋቹ ደግሞ በተለይ ደግሞ በአያክስ ነበረው እንቅስቃሴ የሚታወቅ ጉዳይ ነው አሰልጣኙ ምናልባትም በተለይ በጊዜው የነበረው የማንቸስተር ናይትድ ቴክኒካል ዳይሬክተር ጆን ሞርቶ ላይ በተለይ ጫና እንዳሳደሩም ነው መረጃዎች የሚጠቁሙት በተለይ ተጫዋቹ በቀጣይ የኔ እንቅስቃሴ የኔ ማጥቃት ሂደት እንዲሁም ደግሞ በአጠቃላይ የምገነባው ቡድን ላይ የዚህ ተጫዋች ሚና ከፍተኛ ነው ስለዚህ ተጫዋቹ ኦልትራፖር መምጣት አለበት ሚል ጫና እንዳሳደሩባቸው ነው መረጃዎች የሚጠቁሙት ለዛም ነው በተለይ 8 ሚሊዮን ፓውንድ የተጠየቁትን ገንዘብ ከፍለው ተጫዋቹ ለማምጣት የወሰኑት እንጂ ተጫዋቹ ከ5 ከ5 ሚሊዮን ፓንድም የሚበዛበት አይነት እንቅስቃሴ ነው ሜዳ ላይ መስመለክቶ አንቶኒ ም ጥያቄ የለውም ግን ደግሞ ተጫዋቾች በ8 ሚሊዮን ፓውንድ ነው ወደ ኦልትራፎርድ ያቀናው ና አሰልጣኙም በዚህ ረገድ ትልቁ ሚና ና ሀላፊነት ይወስዳሉ ተብሎ ይገመታል ማለት ነው ሌላው ተጫዋች ግን በመልካም ጎን ነው የሚነሳው ሊሳንድሮ ማርቲኔዝ ነው ይህም ተጫዋች ከአያክስ በመጣበት ጊዜ አንስቶ አመርቅ እንቅስቃሴን እያደረገ እንደሚገኝ የሚታወቅ ጉዳይ ነው በአሰልጣኝ ያነቅ ጥቆማ ሰጪነት ና እንዲሁም ደግሞ በሳቸው ፍላጎት ኪስ በማይጎዳ መልኮ ወደ ኦልትራፎርድ አቅንተው በጣም አመርቅ እንቅስቃሴ እያደረጉ ከሚገኙ ተጫዋች መካከል ሊሳንድሮ ማርቲኔዝ በዋናነት ይነሳል ከዛ ውጭ ግን አንድ ኦናናም ሌላው በተለይ ደግሞ እንደ አንቶኒ ዶሳንቶስ እንዲሁም እንደነ ሶፊያን አምራባት ሊጠቀስ የሚችል ተጫዋች እንደነበር የሚታወቅ ጉዳይ ነው ከቅርብ ጊዜያት ወዲህ ግን ግብ ጠባቂ ማሻሻዎችን እያሳየ የመጣ ተጫዋች መሆኑን ተከትሎ ነው እንጂ ከዚህ በፊት ጥያቄ የሚነሳበት ግብ ነበር በአውሮፓ ሻምፒንስ ሊግ እንኳን 15 ጎሎችን ማንስተር ናይትድ አስተናግደው በሻምፒንስ ሊግ በግሩፕ ስቴጅ ላይ ይህን ያክል ገቢ አስተናገደ የመጀመሪያው የእንግሊዝ ክለብ በመባል በተለይ በመጥፎም ቢሆን ታሪክ ያደሰ ክለብ እንደሆነ ይታወቃል ና በዚህ ረገድ ተጫዋች በልዩነት ይጠይቃል እርግጥ ነው በፍሌክስብል ነው በእግሩ ኳሶችን ለቡድን አገሮቹ ማካፈል ላይ ወይም ጥያቄ የለበትም አምናም የሻምፒንስ ሊግ የፍጻሜ ተፋላሚ ነው ግን ከቴ ነገር በአያክስ ቤት ሰርተዋል አንድ ላይ ያንን ነገር ከግምት በመክተት ነው በኦልትራፎርድም በተለይ በቢልድፕ ጨዋታ ከማስጀመር ጋር ተያይዞ ተጫዋቹ በተለይ ክፍት የሆኑ ተጫዋቾችን አይቶ በፕሬሲንግ የሚመጡ ቡድኖች ላይ ክፍት ለሆነ ተጫዋች ኳስ አመቻቹ ያቀብላል በሚል እምነት ወደ ኦልትራፎርድ እንዲመጣ የተደረገው ማለት ነው ቢሆንም ግን ኦናና በመጣበት ጊዜ በግሉ በራሱም ጥፋት በተደጋጋሚ ጎሎች የሚያስተናግድ ክፍተት የነበረበት አይነት ግብ ጠባቂ እንደሆነ ይነሳል ግን ከቅርብ ጊዜ ወዲህ ጥሩ የሚባል ማሻሻዎችን እየተመለከት እንገኛለን እና አሁን ደግሞ ዩናይትድ በርካታ ተጫዋቾች ላይ ጉዳት አስተናግደዋል እንደሚታወቀው በርካታ ተጫዋቾቻቸውን በልዩነት ደግሞ የግራ መስመር ተከላካይ ስፍራቸው ላይ ተፈጥሯ የሚባል ተጫዋቾቻቸውን አጥተዋል ታይሬል ማላሲያም ሉክሾም ጉዳት ላይ እንደሚገኙ የሚታወቅ ጉዳይ ነው ሜሰን ማሁን ነው ከጉዳት የተመለሰው ከዚ ውጭ ከሴሚሮ ማሁን ጉዳት ላይ እንደሚገኝ ታውቃል አሮዋን ቢሳ ከጉዳት ላይ ነው ማጎር ኦንንዶፍ ጉዳት የሚያስተናግድ ተጫዋች ነው በጉዳት እየታመሰ የሚገኝ ክለብ እንደሆነ ይታወቃል ግን ቡድናቸው ላይ ትልቅ ክፍተት የፈጠረበት የማርቲኔዝ ቦታ እንደሆነ ምንም ጥያቄ የለውም በዚህ ነገር ተጫዋቹ በዚህ ሳምንት በካሪሚታን ወደ ምድ ማዕከል ይመለሳል ተብሏል ከቡ ከሙሉ ጋር ምልምር እንደሚሰራ እንዲሁም በሳምንቱ መጨረሻ ዩናይትድ ወደ ጂቴክ ኮሚኒቲ ስቴዲየም አቅንተው ከብሬንትፈርድ ጋር ምሽት አምት ሰዓት የሚያከናውኑ ተጠባቂ ጨዋታ ላይ ተጫዋቹ ወደ ሜዳ ይመለሳል ተብሏል 26 ሳምንቱ ላይ ነው የሚገኘው ሊቻ ማለት ነው እንግዲህ አርጀንቲናዊው ምናልባትም የአንበልነት ሚና ከቡድኑ አልተረከበም የቡድኑ አንበል ቡድኖ ፈርናንዴዝ ነው ግን ቡድኖ ፈርናንዴዝ ከዳኛ ጋር ሲነታረክ ነው እንጂ የምናየው በተለይ የቡድን መሪነት ላይ ትልቅ ክፍተት እንደሚነሳበት የማንቸስተር ዩናይትድ ደጋፊዎች ሳይቀር የሚያነሱት ሀሳብ ነው እንደሚታወቀ አንበልነቱን ሚና ከሃሪ ማጓር የተቀበለ ተጫዋች እንደሆነ ይታወቃል ፈርናንዴዝ ግን ሊሳንድሮ ማርቲኔዝ አርም ባንዱ ነው ወይም ደግሞ የአንበልነት ሚናን የሚወጣ ተጫዋች ነው ሜዳ ላይ ግን ደግሞ የቡድኑ አንበል አይደለም ሳይሆን እንኳን ቡድኑን በመምራት ረገድ ላይ ትልቅ ሚናን ይወጣል ሊሳንድሮ ማርቲኔዝ የተከላካይ መስመሩ ላይ መረጋጋት እንዲኖርም ትልቅ ሚና ይጫወታል አሰልጣኝ ቴናግ ልምምድ ላይ እንኳን እሱ ያለበት ቡድን እንዲያሸነፍ ይፈልጋል በአጠቃላይ ቡድኑ ላይ አሸናፊነት መንፈስ እንዲጋባ በማድረግ ረገድ የሊሳንድሮ ማርቲኔዝ ሚና ከፍተኛ ነው ማለታቸው አይዘነጋም ስለዚህ ተጫዋቹ ከመስከረሙ አረንስቶ አንስቶ በአጠቃላይ በተደጋጋሚ ጉዳት ሲያስተናግድ የነበረ ተጫዋች እንደሆነ ይታወቃል በአጠቃላይ ለ ሁለት ሳምንታት ከሜዳ መራ ተጠናቆ የሚታወቅ ነው የጉልበት ጉዳት አንዴ ደግሞ ይሄ ሜታ ተርሳል ምንለው የጣት መሰንጠ ጉዳት እንደገና አገርሽቶበት ሽቶበት ከሜዳ መራቆ የሚታወቅ ጉዳይ እንደነበር ይታወቃል ለ22 ሳምንታት ይህ የውድድር ዘመን ከተጀመረበት ጊዜ አንስቶ ከሜዳ የራቀ ተጫዋች ነው ሊሳንድሮ ማርቲናዝ አሁን ደግሞ በቀሪ ጨዋታዎች ላይ ቡድን ወደ ውጤት ጎዳና እንዲያምራ በማድረጉ ሂደት ላይ የተጫዋቹ ሚና ከፍተኛ እንደሚሆን ይገመታል አሁን ባለው ወቅታዊ ሁኔታ ተጫዋቹ ከቅርብ የብሔራዊ ቡድን ጓደኞቹ ማለትም ከክርስቲያን ሮሜሮ የቶትናሙ የተከላካይ መስመር ተጫዋች ና ከአትትኮማሬዱ የቀይ መስመር ተመላላሽ ተከላካይ መስመር ተጫዋች ና ሁል ሞሊና ጋር በጋራ በመሆን በአልቤሰሌስቴዎቹ መንደር ወይም ደግሞ ከአርጀንቲና ብሔራዊ ቡድን ጋር እንደሚገኝ ይታወቃል በተደጋጋሚ ያለንም ፎቶ መጋራትም በማህበራዊ ሚዲያዎች ላይ ተጫዋቹ ወደ ጨዋታ ለመመለስ ዝግጁ መሆኑ የሚያሳዩ አይነት እንቅስቃሴዎችን ተመልክተናል አሁን በቀጣይ ለማንቸስተር ናይት ደግሞ ትልቅ ሚናን ይጫወታል ተብሎ ይገመታል በቀሪው የእንግሊዝ ፕሪሚየር ሊግ የውድድር ዘመን እንዲሁም ደግሞ በኤፌ ካፕ ጨዋታዎች ማለት ነው ከዛ ውጭ የመጪው የፈረንጆቹ አዲስ ወር ኤፕሪል ላይ እንግዲህ የአሁን የያዝነውን ማርች ወር ልንሸኝ በጣት የሚቆጠሩ ቀናት ብቻ ነው የሚቀሩት ወደ አራት ቀናት ነው የሚቀሩን እንግዲህ የእንግሊዝ ፕሪሚየር ሊግ የሚያከናውኗቸው መርሃ ግብሮች ላይ ትልቅ ሚናን ይወጣል ይህ ኤፕሪል ወር ማለት ነው በአጠቃላይ ቡድኖች ላይ የደረጃ ሰንጠረሽ ክፍተ ሰዓታት ወይም ደግሞ ወደ ዋንጫ የሚገሳግሰውንም ቡድን በልዩነት የምናውቅበት ወር እንደሆነ ይታወቃል ይህ ደግሞ አርሰናልን በአጠቃላይ ፕሪሚየር ሊጉ ላይ ማሻሻ ውስጥ ተደርጓል አርሰናል የጨቆንና ቶትናምን በልዩነት የሚጠቅም ሆኖ ብቅ ማለቱ ወይም ደግሞ የተሻሻሉ መርሃገሩ በዛ መልኩ መታየቱ ሌላው መነጋገሪያ ጉዳይ ሆናል እንደሚታወቀው በኤፌ ካፕ ጨዋታዎች ምክንያት አብዛኞቹ የፕሪሚየር ሊግ ቡድኖች የጨዋታ ሽግሽግ ማድረጋቸው የሚታወቅ ጉዳይ ነው ከነዛ መካከል አንዱ ለዋንጫ እየተፎካከር የሚገኘው ክለብ አርሰናል ሆኗል አርሰናል በለንደን ደርቢ ከቼልሲ ጋር ሊያደርጉት የነበረው ጨዋታ እንግዲህ ቼልሲ በኤፌ ካፕ የሩ ፍጻሜ ጨዋታ በ በተለይ ከሌስተር ሲቲ ከኤንዞ ማሬስካ ቡድን ጋር ጨዋታ እንደነበረባቸው ይታወቃል አራት ሎልት ያሸነፉበት መርሃ ግብር የሚታወስ ጉዳይ ነው ግማሽ ፍጻሚ የሆነ እንዲቀላቀሉ የሚያስቻላቸው ውጤት ስለነበር ማለት ነው እና ይህንን ጨዋታ ሊያደርጉም ስለነበር እንግዲህ ጨዋታው ላልተወሰነ ጊዜ መሸጋሸጉ የሚታወቅ ጉዳይ ነው ስለዚህ ተከታታይ በሆነ መልኩ ረፍት አልባ በሆነ መልኩ ማለት ነው አርሰናል ጨዋታዎቹ ያከናውናል ከሳምንት ሳምንት አርሰናል በቀ ይህንን ኤፕሪል ወር በፍጹም ረፍት የሚባል ነገር አይታሰብም ማለት ነው ከ3ኛ እስከ 3ሶስት ሳምንት ድረስ ማንቸስተር ሲቲ ሉተንታውን እና ብራይተንን ከተጫወተ በኋላ ባየር ሙኒክን በሳምንቱ አጋማሽ በአሮፓ ሻምፒየንስ ሊግ የጀርመኑን ሀያል ክለብ ማለት ነው በሩብ ፍጻሜው በኤምሬትስ የሚያስተናግዱ ይሆናል ከዛ በኋላ ደግሞ ከሁለት ቀናት ረፍት በኋላ በፕሪሚየር ሊግ አስቶን ቪላን በዚሁ ኤምሬትስ ያስተናግዳሉ ከዛም በ34ተኛው ሳምንት ቅዳሜ ኤፕሪል 20 ማለት ነው ከቮልፍስ ጋር ከተጫወቱ በኋላ ማክሰኞ ማለትም ኤፕሪል 23 ከሁለት ቀናት ረፍት በኋላ ማለት ነው ከቼልሲ ጋር ያ ተስተካካይ መራ ግብራቸው እንዲያከናውኑ ፕሪሚየር ሊግ ወስኖባቸዋል ይህ ደግሞ የአርሰናል ደጋፊዎችን አስቆጥቷል መቼ ልናርፍ ነው ታዲያ የሚል ጥያቄም እንዳያነሱ ምክንያት ሆኗል ማለት ነው ቶትናም በበኩሉ ከማንቸስተር ጋር ሊያደርጉ የነበረው የኤፕሪል ሀያ የእንግሊዝ ፕሪሚየር ሊግ ጨዋታ ሲቲ የኤፌ ካፕ የግማሽ ፍጻሜ ጨዋታ ስለሚኖርበት ጨዋታው ተሸጋሽጎ እንግዲህ ሌላ ጊዜ እንዲከናወን ተደርጓል ሲቲ ደግሞ ከብራይተን ጋር እንዲጫወት ተወስኗል ማለት ነው ይህ ማለት በአንጻራዊነት ቀለል ያለ ተጋጣሚ የሚያገኝ ይሆናል ማለት ነው ሲቲ ከዛ ውጭ ለቶተናም ደግሞ መልካም ድልን ይዞ ቀርቧል ምክንያቱም ለ15 ቀናት ያለ ጨዋታ አርፈው እና ተዘጋጅተው ከአርሰናል ጋር በሰሜን ለንደን ደርቢ እንዲገናኙ ያስወስኗል ወይም ደግሞ ያደርጋችኋል ማለት ነው እና ስፐርሶች ይህ ትልቅ አድቫንቴጅ ነው አርሰናል ደግሞ በጣም ድካምና ተደራራቢ ጨዋታ እንዲሁም ደግሞ የተጫዋቾች ጉዳትንም እንዲ ያስተናግዱ ምክንያት ያደርጋችኋል ተብሏል በልዩነት በተለይ ቡካዮሳካ አሁን መጠነኛ ጉዳቶችን እያስተናገደ የሚገኝ ተጫዋች እንደሆነ ይታወቃል እረፍት አልባ በሆነ መልኩ ጨዋታዎችን እንዲያከናወን የሚገደድም አይነት ተጫዋች ነው በልዩነት በሚካኤል አርቴታ ማለት ነው ታዲያ ምናልባትም አንዳንድ መረጃዎች የሚጠቁሙት አንዳንድ የስፖርት ሳይንስ ጥናት ያደረጉ እንዲሁም ደግሞ በፐንዲትነት ወይም ደግሞ በጨዋታ ተንታኝነት ሀሳብ እየሰጡ የሚገኙ የቀድሞ ተጫዋቾች የሚያነሱት ከሆነ እንደነሱ ሀሳብ ከሆነ ማለት ነው ቡካዮሳካ እንደ መጨረሻው እንደ ኤደን ሀዛርድ እንዳይሆን ሚያንሰጋን ጉዳይ ነው ተጫዋቹ የሚጫወትበት ማለት እንደቆሽ መመጠር መቻል አለበት ገና ለገና በተለይ መጠነኛ ጉዳት ያለበት እንዲጫወስ የሚደረግ ከሆነ ግን በጭሩ የእግር ኳስ ዘመኑ እንዳይቀጭ የሚያሰጋ ጉዳይ ነው የሚሉ ሀሳቦችም እያነሱ እንደሚገኝ የሚታወቅ ጉዳይ ነው ናርሳል ደጋፊዎች በአጠቃላይ በዚህ የጨዋታ መርሃ ግብር ፕሪሜር ሊጉ በወጣው የቀጣይ የፕሪሜር ሊግ የስኬጁሎች ወይም ደግሞ የጨዋታ ድልድሎች ማለት ነው ቅሬታና ቁጣ እያሰሙ ይገኛሉ በማህበሪ ሚዲያ ላይ የሚያነ ነገር በመልካም እያነሱት የሚገኙት ጉዳይ አይደለም ለማይሰር ሲቲ ግን እንዲሁም ደግሞ ለቶተና መልካም ዜና ነው ይዞ ብቅ ያለው ማለት ነው እርግጥ ነው ሁለቱ ክለቦች የሚያደርጉት ጨዋታ ጠንካራ ጨዋታ ነው ሁሌም ቢሆን ቶተናም እጁን በቀላሉ ለማንቸስተር ሲቲ የሚሰጥ ክለብ እንዳልሆነ ይታወቃል በተደጋጋሚ ያለፉትን ዓመታት ፔፕ ጋርዲላ ቶተናም ለማሸነፍ ሲቸገሩም እንመለከታለን እና ይሄ ጠንካራ ጨዋታ ላልተወሰነና ላልታወቀ ጊዜ ነው የተሸጋሸገው ፕሪሚየር ሊጉ በተለይ ደግሞ ይህንን ተጠባቂ የሚባል መርሃ ግብር መቼ ነው የሚከናወነው የሚለውን ነገር እስካሁን ድረስ ምላሽ አልሰጠበትም ብልዩነት ሌላው ጥያቄ እንዲነሳበት ያደረገው ጉዳይ ይሄ መስለኛል በአንጻራዊነት ማችስተር ሲቲ ከብራይተን ጋር ቀለል ያለ ጨዋታ እንዲያከናውኑ ግን መርሃ ግብሩ ወጥቶላችኋል ና ነዚህ ጨዋታዎች የነዚህ ጨዋታ መርሃ ግብሮች በዋንጫ ጉዞ ላይ ትልቅ ሚናን ይጫወታሉ ቶትናም በብቻው ከአርሰናል ከሊቨርፑል ና ከማንቸስተር ሲቲ ዋንጫው ለማሳካት ጥረት ከሚያደርጉ ሶስቱ ክለቦች ጋር ጨዋታውን ያከናውናል ከሊቨርፑል ጋር መች ይጫወታል ከአርሰናል ጋር መች ይጫወታል የሚለው ጉዳይ በልዩነት ተቀምጧል ከሲቲ ጋር መች ይጫወታል የሚለው ግን ገና አልተወሰነም ምናልባትም ፕሪምየር ሊጉ ካለፉት ጊዜያቶች አንስቶም ለማንቸስተር ሲቲ ፌቨር ማድረግ ወይም ደግሞ ለማንቸስተር ሲቲ የሚመች አይነት ስኬጁሎችን በመውጣትም ይታማል እንደሚታወቀው ያን ደግሞ የበልጥ አጠናካሪ የሆኑ ሀሳቦችን ትላንትና በልዩነት ተመልክተናል ማለት ነው የሊቨርፑል አሰልጣኝ የርጋን ክሎፕም ቅሬታውን በይፋ አሰምቷል አርሰናል እንኳን ሚካኤል አርቴታ በይፋ ለሚዲያዎች ቀርቧል አደለም ቅሬታውን እያሰማው እርግጥ ነው ቅሬታ ሊሰማው ይችላል ግን ደጋፊዎቹ ናቸው በማህበር ትስስር ገጾች አማካኝነት ይህን ቅሬታቸውን እያሰሙ የሚገኙት ክሎፕ ግን በይፋ ቅሬታውን አሰምቷል የአሮፓ መድረግ ጨዋታዎች እያሉብን ቅዳሜ ምሳ ሰዓት ለምንድ ነው ጨዋታ እንድናከናወን የሚደረገው አረ ፕሪሚየር ሊግ ስኬጁላችን ለምሮ ማያስተካክሉት ሚል ጥያቄ ሲያቀርቡ እንደነበር የሚታወቅ ጉዳይ ነው ግን ፕሪሚየር ሊጉ ጆሮ ዳባ ብሎታል ሮምሽት በመርሲሳይ ደርቢ ከኤቨርተን ጋር ጨዋታቸውን ካከናወኑ በኋላ ቅዳሜ ምሳሳት ላይ ወደ ለንደን ኦሎምፒክ ስታዲየም በማቅናት ከዌስታም ጋር ጨዋታቸውን የሚያከናውኑ ይሆናል ማለት ነው ይህም ለአሰልጣኙ ቁታውን እንዲገልጽ ወይም ደግሞ በአጠቃላይ ቅሬታውን እንዲያሰማ ምክንያት ሆኗል ማለት ነው ስለዚህ በአጠቃላይ ፕሪሚየር ሊጉ የወጣው ቀሪ ጨዋታ ድልድል ለአርሰናል ና ለሊቨርፑል በአጠቃላይ መጥፎ ዜና ይዞ ብቅ ብሏል ማለት ነው እንደሚታወቀው ሊቨርፑሎች ሙስም ጨዋት አድርገው ቀዳሚም እንዲጫወቱ ይገደዳሉ የሚያርፉት አንድ ቀን ነው የሚሆነው ማለት ነው አርብንም እንደ ረፍትም እንደ ልምምድ የሚጠቀሙበታል ያ ደግሞ ለተጫዋች ጉዳት እንዲያጋልጣቸው ትልቅ በር ይከፍታል ና በዛ ረገድ ቀሬታቸውን እያሰሙ ነው የሚገኙት በርካታ ጨዋቶች እንዲጫወቱ ያለፋቸዋል በተለይ ደግሞ አርሰናል ና ሊቨርፑል ማለት ነው ይህ ኤፕሪል ወል ከዛ ውጭ ለማንቸስተር ሲቲ ና ለቶተናም ደግሞ መልካም እና በአጠቃላይ ቀለል ባለመልኩ ጨዋታቸውን እንዲያከናውኑ በሚፈቅድ መልኩ ማለት ነው ጨዋታቸው ወይም ደግሞ መርሃ ግብራቸውን ያከናውናሉ ማለት ነው ፕሪሚየር ሊጉ ላይ ግን በአጠቃላይ ጥያቄ እንዲነሳበት ምክንያት ሆናል ወይም ደግሞ ቅሬታዎች እንዲነሱባቸው በአጠቃላይ መርሃ ግብሮችን በሚወጡበት ሂደት ላይ ክፍተት እንዲነሳበት ምክንያት ሆኗል ማለት ነው ቅሬታቸውን እያሰሙ ይገኛሉ ማለት ነው ከዚ ውጭ አርሰናል ና ሊቨርፑል የቦርሻ ሞንቼ ግላድባሆን የአማካይ መስመር ተጫዋች ማኑ ከሆኔ ለማስፈረም ፉክክር ውስጥ እንደሚገኙ ተገልጿል እንግዲህ ሁለት አመቱ ላይ ነው የሚገኘው ማኑ ከሆኔ በቦርሻ ሞንቼ ግላድባ ቤት በጣም ሚባል ጥሩ እንቅስቃሴ እያደረገ የሚገኙ ተጫዋቾች መካከል በዋናነት ይነሳል ማኖ ከሆነ የታዲያ ለመድፈኞቹ ቅርብ የሆኑ ምንጮች በክረምቱ ፊርማቸው ለአርስናል ያስቀምጣሉ ተብለው ከሚጠበቁ ተጫዋቾች መካከል የሪያል ሶሲዳዶ ማርቲን ዙቢሜንዲ አንዱና ዋነኛው ተጫዋች ነው ሚኬል አርቴታ ይህንን የአማካኝ መስመር ተጫዋች ለልፉት 12 ወራት ሲከታተሉ መቆየት የሚታወቅ ጉዳይ ነው እንግዲህ የባስክ ግዛቱ ክለብ ሪያል ሶሲዳድ ለተጫዋቹ የውል ማፍረሻው ማለትም 60 ሚሊዮን ፓውንድ እንዲከፈላቸው ይፈልጋሉ ጥያቄ ለውም ይህንን ገንዘብ የሰሜን ለንደኑ ክለብ እንግዲህ ለመክፈል ይቸገራሉ ተብሎ ባይገመትም ግን ደግሞ ፉክክሩ በጣም ከባድ ነው ይህንን የ25 ዓመት ስፔናዊ ድንቅ የአማካይ መስመር ተጫዋች ለማስፈረም ባየር ሙኒክም ጥብቅ ፍላጎት አሳይቷል እንዲሁም ደግሞ ሊቨርፑልን በተመሳሳይ ፍላጎት አላቸው እና ተጫዋቹ በተለይ በሶሲዳር ለመቆየት ቢያስብም ግን ደግሞ መድፈኞቹ ይህንን ተጫዋች ለማስፈረም በሚደረገው ፉክክር ከተሸነፉ እንደ መጠባበቂያ ትኩረታቸውን በዚህ የ22 ዓመቱ ፈረንሳይ አማካይ መስመር ተጫዋች ማኑ ኮኔ ላይ ለማድረግ ወስነዋል ማለት ነው ተጫዋቹ በነገራችን ላይ አምና ስሙ ከሊቨርፑል ጋር በተደጋጋሚ ሲያዝ የነበረ ተጫዋች እንደነበር የሚታወስ ነው ከዛ እንግዲህ ባለቀ ሰዓት ነው በተለይ ፊታቸውን ወደ ስቱት ጋርቱ ዋታ ዋታሩ ኤንዶ ማዞራቸውን ተከትሎ ይህንን ተጫዋች ሳያስፈርሙ የቀሩት ማለት ነው ዋታሩ ኤንዶን ግን ማስፈር ለመቻላቸው ይታወቃል ይህንን ጃፓናዊ የማካይ መስመር ተጫዋች ማለት ነው ከሆነ እንግዲህ በጉዳትና በቅጣት ምክንያት ዘንድሮ በጠቃላይ በዚህ በውድድር ዘመን ማለት ነው ወደ 18 የሚሆኑ የቡንደስ ሊጋ ጨዋታዎች ላይ ብቻ ነው ተሰልፎ መጫወት የቻለው ተጋጣሚን ኳስ ለማስጠል የሚያደርገው ውሳኔና ጥረት እንዲሁም ደግሞ ከኳስ ጋር ምቾት የሚሰበውእና በጣም ጥሩ እንቅስቃሴ ማድረግ መቻሉ በልዩነት ከሆነ ያለው ክህሎት እንደሆነ ይነገራል ከዛ በተጨማሪ ከአርሰናል ቁጥር አንድ የአማካይ መስመር ኢላማቸው ከሆነው በተለይ ማርቲን ዙቢሜንዲም ሆነ ከሆነ በስብሰባቸው ውስጥ ከሚገኘው ቶማስ ፓርታይም በተሻለ መልኩ ኦፌንሲቭ ፕሌ ወይም ደግሞ የማጥቃት እንቅስቃሴው ሻል ያለ ተጫዋች እንደሆነ ይታወቃል ፓርታይም ዙቢሜንዲም ከኳስ ውጭ በተለይ ተጋጣሚ የማጥቃት እንቅስቃሴ ምቹ እንዳይሆን በማድረግ ረጋድ ስፔሶችን በመዝጋት የሚጠመዱ አይነት ተጫዋቾች እንደሆኑ ይታወቃሉ ማን ኮኔ ግን ሞር ኦፌንሲቭ ወይም ደግሞ እንቅስቃሴ ላይ ከኳስ ጋር ምቾት የሚሰማው ተጫዋች እንደሆነ በልዩነት ይነሳል የቶማስ ፓርቲ ጉዳይ ያው የመጨረሻ ድል ነው የሚሰጠው የተጫዋች ምንም ጥያቄ የለውም በመጨረሻዎቹ ፈታኝ ወይም ደግሞ ቀደም ባነሷቸው እነዚህ ተደራቢ ጨዋታዎች ላይ የሚሰጠው ድል ይኖረዋል ስለዚህ በእነዚህ ጨዋታዎች ላይ ፐርፎርም ማድረግ ካልቻለ ወይም ደግሞ ጉዳት አሁንም የሚያስተናግድ ከሆነ በ የፓርቲ ነገር የሚያበቃለት ነው የሚመስለው የጋና የአማካይ መስመር ተጫዋች በፓርቲ ነገር ግን ያበቃለት ነው የሚመስለው ከወዲ ስሙ ከተለያዩ ክለቦች ጋርም እየተያያዘ እንደሚገኝ የሚታወቅ ጉዳይ ነው እንግዲህ ፓርቲ በተለይ ከአቴት ከማዲድ ወደ አርሰናል ከመጣበት ጊዜ አንስቶ ተጫዋቹ ፐርፎርም ማድረግ ወይም ደግሞ ክለቡ በጣም በፈለገው ሰዓት ላይ ተሰልፎ የሚገኝ ወይም ደግሞ የሚሰለፍ አይነት ተጫዋች እንዳልሆነ እየተመለከትን እንገኛለን በልዩነት ደግሞ ስሙ ከተለያዩ ክለቦች ተጫዋቾች ጋር እየተያዘ ይገኛል ኮዲ ማለት ነው ጁቬንቱስ ተጫዋቾ ላይ ፍላጎት እንዳላቸው በተደጋጋሚ ያሳዩ ክለቦች እንደሆኑ ይታወቃል ና ከተለያዩ ክለቦች ጋር ይገኛል ስለዚህ ክረምት ላይ መንገዱን ጨርቅ ተብሎ ነው የሚገመተው ያልተራዘመበት ነው በተለይ እንደና ቤን ዋይትን ጨምሮ ቶሚያሱ በፊት ወደ ሰባት ጨምሮ ማርቲን ኦዴጋርድ እንዲሁም ደግሞ ማርቲን ማለት ነው ሲያራዝሙ ቤት ቶማስ ያልተደረገበት ምክንያት አንዱም ይህ የፊዚካል ፊትነሱ ወይም ደግሞ የአካል ብቃት በተለይ ደግሞ ጉዳት ነው የማስተናገድ አቅሙ ደካማ ከመሆኑ ጋር በተያያዘ ክለቡን የማገልገል እድሉ ጠባ ከሚል ሀሳብ አመንጭነት ነው በተለይ ኮንትራቱ እንዳይራዘም የተደረገው ማለት ነው ስለዚህ እነዚህ ቀሪ በጣም ወሳኝ የሚባሉ መራግብሮች ላይ የፓርቲ ሚና የሚጠበቅ ይሆናል ማለት ነው ይበንዲ እንዳለ ግን ከሆነ በቡንደስሊጋው ሰማያን ጊዜ የተሳልፈ ተጫውቷል ስድስት ጎሎችን ሲያስቆጠር አራት ኳሶችን አመቻችቶ መቀበል ችሏል እንግዲህ ባሳለፍነው ጥቅምት ወር ላይ ሞንቼ ግላድ ቦች ለአንድ ተጨማሪ አመት ውሉ እንዳራዘመ ሁለት ይታወቃል የኮኔን ማለት ነው ማለት እስከ 2026 በጀርመኑ ክለብ የሚያውቀ ይውላለው ግን ደግሞ ተጫዋቹ ላይ የውል ማፍረሻ የለውም ይህ ደግሞ ሌላው መልካም ዜና ነው ሌሎች ክለቦች ምናልባት ተጫዋቹ ለማስፈረም ጥረት የሚያደርጉ ክለቦች በተለይ የውል ማፍረሻ ለመኖሩ ተጫዋቹ ላይ ትኩረት አድርገው ለማስፈረም ከፍተኛ ጥረት እንዲያደርጉ ምክንያት ይሆናል ተብሎ ይገመታል ኢቲቪው የዚህ ተጫዋች ወይም ደግሞ ስቲሜትድ ትራንስፈር ቫሊ ወይም ደግሞ የተጫዋቹ በዙ ውር ገቢያው ላይ ያወጣል ተብሎ የሚገመተው ገንዘብ በዛ ከተባለ 21 ሚሊዮን ፓውንድ መሆኑ ደግሞ መደፈኞቹ እንደ ባክፕ ወይም ደግሞ የዙቤሜንዲ ዝውውር እንደው ባይሳካ የኔን ተጫዋች በተዋቂነት መዳረሻው ኤምሬትስ ለማድረግ ከፍተኛ እንቅስቃሴ እንደሚያደርጉም ተገልጿል ማለት ነው ከዛ ውጪ አሽሊ ኮል በፕሪሚየር ሊጉ ሆል ኦፍ ፌም ላይ ስሙን ያስመዘገበ 22ተኛው ተጫዋች መሆኑ ተረጋግጧል በሁለቱ የለንደን ከተማ ክለቦች የደመቀው የቀድሞ የአርሰናል ና የቼልሲ የግራ መስመር ድንቅ የተከላካይ ስፍራ ተጫዋች አሽሊ ኮል እንግዲህ በ15 ዓመት የፕሪሚየር ሊግ ቆይታው በተወዳጁ ክለቦች ሻምፒዮና ማለት ነው ከታዩ በጣም እጅግ አስደናቂ ሁለገብ የተከላካይ መስመር ተጫዋቾችም አንዱ እንደነበር ብዙዎች ይስማማሉ ይመሰክራሉም እንግዲህ ሶስት የፕሪሚየር ሊግ ክብሮች ማሳካት ችሏል በ203 በ2024 የውድድር ዘመን ከአርሰናል ጋር በተለይ ደግሞ በውድድር ዘመኑ ምንም ጨዋታ ሳይሸነፉ ኢንቪንስብልስ የሚል ቅጥያ ወይም አይበገሬ የሚል ስም ተሰጥቷቸው በተለይ ደግሞ ብቸኝነት ይህንን የታሪክ ባለቤትነት የነሱ እንደሆነ ይታወቃል ምንም የውድድር ዘመን ሳይሸነፉ ፕሪሚየር ሊጉን ያሳኮበት የውድድር ዘመን እንደነበር ይታወቃል እና የዛም ታሪክ ተካፋይ እና የቡድኑ ስብስብ እንደነበር ይታወቃል አሽሊ ኮል ከዛ ይበገር ስብስቦች ማዕከል ቶኒ አዳምስ ፓትሪክ ቬራ ዴኒስ ፔርካምፕ እንዲሁም ደግሞ ሶል ካምቤል እንዲሁም ቴሪ ዳንኤል ኦንሪን ጨምሮ እነዚህ ተጫዋቾች ማለት ነው ስማቸውን ሆሎ ፌም ላይ ያሰፈሩ የይበገሪዎቹ ስብስብ መካከል የሚጠቀሱ ተጫዋቾች ናቸው አሽሊ ኮል ከእነዚህ ተጫዋቾች በተከታይነት ስሙን አሰረፏል ማለት ነው በል ቤት ደግሞ ፒተር ቼክን ጨምሮ ፍራንክ ላምፓርድ እንዲሁም ዲዲ ድሮግባ ከነዚህ ተጫዋቾች በመከተል ስሙን ያሳረፈ ተጫዋች ያደርገዋል ማለት ነው በጣም በስኬት የተንቆጠቆጠ የሚባል አይነት የፕሪሚየር ሊግ ህይወት ታሪክ ባይኖረውማሽ አሽሊኮል ግን ደግሞ በእንቅስቃሴ ረገድ ተጫዋቹ በግል ክህሎት በፕሪሚየር ሊጉ ላይ ከታዩ በጣም ምርጥ በቦታቸው ቁጥር አንድ ከሚባሉ ተጫዋቾች መካከል አሽሊኮል በዋናነት ይነሳል ይህንን ስኬት በመጎናጸፊ በጣም ደስተኛ ነኝ እግር ኳስ በየቀኑ የምትማርበትና ያለን አቅማውት የምታሳይበት ትልቅ መድረክ ነው እኔም በተጫዋችነት ያለኝን ሜዳ ላይ ለመስጠት ጥረት አድርጌ ነበር ጫማ ደግሞ ሽልማት ሆኖኛል ስለዚህ አመሰግናሉ ሲል አሽሊኮል ተናግሯል ማለት ነው በተጫዋችነት ጊዜው በጣም የከበደኝና በቀላሉ የማይታለፍ ያስቸገረኝ ጠንካራ የተከላካይ ስፍራ ተጫዋች አሽሊኮሎ ሲል ክርስቲያን ሮናልዶ ዶሳንቶሳ ቬሮ ወይም ደግሞ ሲአር መናገሩ የሚታወቅ ጉዳይ ነው በልዩነት አሽሊኮል ደግሞ ያለውን ጥንካሬ እንዲሁም ደግሞ የመከላከል ክህሎት ይሄ ማሳያ ይመስላል ኮል ቅድም ብዬ እንዳነሳውት ነው ተጫዋቹ በፕሪሚየር ሊጉ ከታዩ በጣም አስደናቂ በቦታቸው ደግሞ ቁጥር አንድ ሊባሉ ከሚችሉ የተከላካይ ስፍራ ስፍራ ተጫዋች በፕሪሚየር ሊግ በፊትም አሁንም ካሉ ማለት ነው ተጫዋቾች መካከል አሽሊኮል የሚያክል ተጫዋች እንደሌለ ብዙዎች በተለይ ደግሞ አብሮት የተጫወቱትም ከእሱ ጋር በባላንጣነት ወይም በተቃራኒ ሆነው የገጠሙትም ይህን ነገር ይናገራሉ ይመሰክራሉ ዞሮ ዞሮ ግን አሽሊኮል በፕሪሚየር ሊጉ ሆሎፌም ላይ ስሙን በብዕር ያሳረፈ ሀያ ሁለተኛው ተጫዋች መሆኑ ተረጋግጧል ማለት ነው ከዛ ውጪ እንግሊዝ ከቤልጅየም ጋር ዛሬ ሁለተኛ ወዳጅነት ጨዋታ እንታከናውናለች ወይም ያቋም መፈተሻ ጨዋታውን እንታከናውን ይሆናል በዚህ ጨዋታ ላይ ግን ሁለት የተለዩ ነገሮች ይከሰታሉ ተብሏል በዚህ ጨዋታ ላይ ጋር የሳውዝጌት ቀደም ብሎ ማለት ነው ከብራዚል ጋር ባደረጉት ጨዋታ ወይም የመጀመሪያ ጨዋታቸው ላይ ሽንፈት ማስተናገዳቸው ብቻም ሳይሆን ግልጽ ጎሌ ማግባት እድልን ለመፍጠር ሲቸገሩ ተስተውሏል ታዲያ እንግሊዛውያን ሳውዝ ጌትን ለመተቸት ተሯርጧል። በዚህ አይነት የአውሮፓን ወንጫው ላይ እንዴት ነው የምንቀርበው የወዳጅነት ጨዋታ ላይ እንኳን መንቀሳቀስ ያልቻለ ቡድን ሲሉ ተደምጧል በዛ ጨዋታ ላይ ግን የተደረጉ የሶስት የሴት ጨዋቾች እንደነበር ይታወቃል ቤንችልዌል ሀሪ ማጓየር ና ጁድ ቤሊንጋምን በጀሪድ ባውን በሉዊስ ዳንክ እንዲሁም ደግሞ በጆ ጎሜዝ ተክተው ነበር ያስገቡት ጋሪ ሳውዝጌት ና በእግር ኳስ የተመለከት ነው ጅጋስ ቅያም የሚባል የተጫዋቾች ቅያሪ ምን አይነት ቅያሪ ነው እያሉ በልዩነት የእንግሊዛውያን ይህንን ጉዳይ ሲተቹ እንደነበር የሚታወቅ ጉዳይ ነው ዛሬ ደግሞ ሁለተኛ ጨዋታቸውን ከቤልጅየ ማቻቸው ጋር የሚያከናውን ይሆናል ታዲያ በዚህ ጨዋታ ላይ ጋሪ ሳውዝጌት ቡድን ውጤት እንዳይመጣ ይጠበቃል በዚህ ጨዋታ ታዲያ ደክላንድ ራይስ የአርስናሉ የአማካይ መስምር ተጫዋች ሀገሩን በአንበልነት እየመራ ለመጀመሪያ ጊዜ ወደ ሜዳ እንደሚገባ ሳውዝጌት ተናግሯል እንግዲህ ደክላንድ ራይስ በ2019 ነበር ለመጀመሪያ ጊዜ በሶስቱ አናበስት ጥሪ የተደረገለት ማለት ነው ከዛ ወዲህ ለ በተገኘ ጊዜ በሚያከናውነው ጨዋታው ነው የሚሆነው ለዴክላን ራይስ ማለት ነው ስለዚህ ሶስቷና ብስት ለመጀመሪያ ጊዜ በአንበልነትን እየመራ ወደ ሜዳ የሚገባ ይሆናል ማለት ነው ከሱ ጎለጎን የብሬንትፈርድ ራይቭን ቶኒም የፊት መስመሩን የመምራት ኃላፊነት ይወስዳል ተብሎ ይገመታል በብራዚሉ ጨዋታ ላይ ዋትኪንስ ነበር ዘጠና ደቂቃ የተጫወተው በ ዘጠኝ ቁጥር ኃላፊነቱን በመረከብ ማለት ነው ቢሆንም ግን ጥሩ የሚባል እንቅስቃሴ አላደረገም ዋትኪንስ በግሉ ግን ደግሞ እንደ ቡድንም እንግሊዝ ጥሩ የሚባል የግብ እድሎችን አልፈጠረችም በዛ ጨዋታ ላይ 16 ጥሩ እድሎችን አግኝተዋል ብለን ልናነሳ እንችልም ዋትኪንስ እና የባካና ተጫዋች ነበር በዛ ጨዋታ ላይ አሁን ደግሞ ቶኒ እድሉን ይጠቀማል ተብሎ ይገመታል ማለት ነው ከቤልጅየም ጋር ዛሬ በሚደረገው መርሃ ግብር ላይ ማለት ነው ቀደም ብለን ማንስተነዋል በተለይ እንግሊዝ ወደ አውሮፓ ዋንጫ ስታቀና ከሪኬን ጋር አንድ አጥቂ ብቻ ነው ይዛ መሄድ የምትችለው ወይ ዋትኪንስ ወይ አይቨን ቶኒ እንደሚሆን ነው መረጃዎች በስፋት እየጠቋሙ የሚገኙት አሁን በፕሪሚየር ሊጉ እያሳዩት ከሚ የሚገኘው ጥሩ እንቅስቃሴ ጋር በተያያዘ ማለት ነው ስለዚህ የዋትኪንስን 9 ደቂቃ ተጠቅሞበታል አሁን ደግሞ አይቨንቶኒ ራሱን የሚያሳይበት የ9 ደቂቃ ይቀሯል ስለዚህ ምን እንቅስቃሴ ያደርጋል የሚለው ጉዳይ የሚጠበቅ ይሆናል ማለት ነው ሳውዝጌት ራይስ በጣም ጥሩ ተጫዋች ነው ጥያቄ የለውም ቡድን የመምራት አቅምም አለው ለዛም ነው ዛሬ ቡድኖ ወደ ሜዳ እየመራ የሚገባው ሲሉ ተደምጧል ራይስ በበኩሉ ይህ ትልቅ ደስታና ሀላፊነት እንደመቀበል ነው መቆጥረው በቤተሰቦቼ በጓደኞቼ ፊት ወምብላይ ላይ እንግዲህ ሀገሬን በአንብልነት እየመራው ምገባበት ቀን ነው የሚሆነው ና ለዚህ ቃል የለኝበት በጣም ትልቅ ክብር ነው ሲል ተደምጧል የአርሰናል ተጫዋች ሆኖ የእንግሊዝ ብሔራዊ ቡድን በአንበልነት እየመራ ወደ ሜዳ የሚገባውም 1ሁለተኛ ተጫዋች እያደርጓል ሶል ካምቤልን ጨምሮ በታሪክ ማህደር ውስጥ በርካታ የአርሰናል ተጫዋቾች የእንግሊዝ ብሔራዊ ቡድን በአንበልነት እየመራ ወደ ሚዲያ መግባታቸው ይታወቃል ራይስ 1ሁለተኛ ተጫዋች ያደርጓል ከዛ ውጭ ቪኒሽስ ጁኒየር ዛሬ ሀገሩ ብራዚል ከስፔን ጋር ጨዋቷን ከማከና ሆነ በፊት የሰጠው ፕሪማች ፕረስ ኮንፈረንስ ወይም የቀድመ ጨዋታ ጋዜጣ መግለጫ ላይ በእንባታጅቦ ሀሳብ ለመስጠት ሲቸገርም ተስተውሏል ሌላው መነጋገሪያ ጉዳይ እንደነበር ይታወቃል በልዩነት ከዝረኝነት ጋር በተያዘ ሰለባ ከሆኑ ተጫዋቾች ና ጥቃት ከሚደርስባቸው ተጫዋቾች መካከል በዋናነት ቪኒሽስ ጁኒር ይጠቀሳል በተለይ ደግሞ የቫሌንሽያው የሜስታያ ክስተት በዚህ ውድድር ዘመን ላይ በልዩነት የሚጠራ ይመስለኛል በቫሌንሽያ በሜስታያ ስቴዲየም ላይ ከሪያል ማድሪድ ጋር ባደረጉት መራግብር ላይ ደጋፊዎች የዝንጀሮ ድምጽ ማሰማት ብቻም ሳይሆን የሙዝ ቲሸርትንም እየለበሱ በጣም ከፍ ባይለ መልኩ ጸያፍ ድርጊቶችን ሲያደርጉ ተመልክተናል ግን ደግሞ የስፔንላ ሊግ አስተዳደር አካል ቅጣቱን ሲያጠነክሩ አልተመለከትንም በዚህ ረገድ ና ተጫዋቹም ስሜት ያደረገው ነገር ይህ ነው ፕሬስ ኮንፈረንሱን ከጀመረ በአምስት ደቂቃ ውስጥ እንግዲህ ምባ ቀድሞታል ቪኒ ጁኒየርን በሰለጠነ ዘመን ይህንን ማየት በጣም ያሳዝናል ገና ብዙ ነገሮችን መስራት አለብን ይህንን ነገር የምናገረው ምናልባትም ደግሞ በአጠቃላይ ለእኔ ብቻ ብይም ሳይሆን በቀጣይ ለአዲሱ ትውልድ በዚህ መንገድ ና እኔ ባለፍኩበት መንገድ ማለፍ አለባቸው ብዬ ስለማላምን የዘረኝነት ጥቃት የሚያደርሱ ሰዎች ላይም ቅጣቱ መጠንከር መቻል አለበት እኔም ለዛ ነው የምታገለው ሲል ተደምጧል እንግዲህ ታዲያ ብራዚል በዛ ለት በሳንቲያጎ ቤርናቦ ስቴዲየም ከስፔን ጋር ወዳጅነት ጨዋተዋን በዛ ሁለት የምታከናወን ይሆናል ማለት ነው ከዛ ውጭ ጁቬንቱ ፖሊሶች በድጋሚ ሜሰን ግሪን ውድ ላይ ያላቸውን ፍላጎት ቀስቅሰዋል የማንስተር ዩናይትድ ንብረት የሆነው ተጫዋች በተለይ በውሰት በስፔኑ ክለብ በሄታፊ ቆይታ እያደገ እንደሚገኝ ይታወቃል ሀሁለት ዓመቱ ላይ ነው የሚገኘው ሜሰን ግሪንድ በሄታፊ ጥሩ እንቅስቃሴ እያደገ የሚገኝ ተጫዋች መሆኑን ተከትለው የተለያዩ ክለቦች ተጫዋቹ ለማስፈረም ጥረት እያደረጉ ይገኛሉ ባርሴሎናም ስማቸው ከዚህ ተጫዋች ጋር በተደጋጋሚ ሲያዝ መቆየቱ የሚታወስ ጉዳይ ነው አሁን ደግሞ ሮጊቷ ይህንን ተጫዋች ለማስፈረም ፍላጎት ማሳየታቸው ተገልጿል እንግዲህ ተጫዋቹ በዩናይትድ ቤት እስከ 2025 የሚያቆይ ውል ያለው ቢሆንም የወደፊት ጉዞ ና በክለቡ የሚኖረው ቆይታ ጠብቅኝ ውስጥ የገባ ጉዳይ እንደሆነ መመልከት ይቻላል ተጫዋቹ በጠሩ ወር 2022 ላይ በጾታ ጥቃት ጋር በተያዘ ክስ ተመስርቶበት ሁለት ዓመት ከስድስት ወር ጋደማ ጉዳዩን ሲከታተል መቆየቱ የሚታወቅ ጉዳይ ነው ክራውን ፕሮስኪሽን ሰርቪሱ እንግዲህ ተጫዋቹን ከዚህ ሁሉ ጊዜያት በኋላ ነፃ ነው በማለት ቢለቀውም ክለቡ ግን ከገጽታ ግንባታ ጋር በተያዘ በሚል ወደ ስብስቡ ለመቀላቀል አልተቸኮሉም ለዛም ነው በውሰት ወደ አልፎንስ ፔሬስ ኮሎሲያም ስቴዲየም እንዲያቀና ያደረጉት ማለት ነው በሄታፌም ጥሩ የግል እንቅስቃሴ እያደረገ ይገኛል የክለቡ አዲሱ ባለድርሻ ባለሀብት የሆነው ፔትሮ ኬሚካሊስቱ ሰርጅ ምራትክሊፍ በተጫዋቹ ላይ ትልቅ ውሳኔ ይንወስናል። እንችላለን ማለታቸው አይዘነጋም ማለት ነው እንግዲህ በክለብ ውስጥ በራቸውን ከፍቶ ይቀበሉታል ወይስ ደግሞ ወደ ሌላ ክለብ እንዲያቀና መንገዱን ጨርቅ ያደርገል ይሉታል የሚለው ጉዳይ በልዩነት ይጠበቃል ማንቸስተር የቀድሞ ግብ ጠባቂ የነበሩ አርጀንቲናው ሰርጆ ሮሜሮ ግሪንዉድ እንደ ጁቬንቱስ አይነት ትልቅ ክለብ ቢያመራ ትልቅ እንቅስቃሴ ማድረግ የሚችል ተጫዋች ነው አሁን ባለበት ሂደትም ያደረገውን የግል እንቅስቃሴ መመልከት በቂ ይመስለኛል እንግዲህ የቭላሆቪች የኪዛ ና የግሪንዉድ ጥምረት ሆኔሪዎቹ አስፈሪ እንደሚሆን ጥያቄ የለውም ካስፈረሙት ሲል ተደምጧል የተጫዋቹን አቅምም በግልጽ የተናገረበት ሂደታ ላይ ቀድሞ የማንቸስተር ናይትድ ግብ ተባቂ ሰርጆ ሮሜሮ እንግዲህ ግሪንዉድ ይህ የውድድር ዘመን እስኪጠናቀቅ ድረስ በአልፎንስ ፔሬስ ኮሎሲያ ሚስቴሪየም ቆይታ ያደርጋል በክረምቱ ግን ወደ ትልቅ ክለብ ማቅናቱ እንደማይቀር ነው በጣም በስፋት እየተዘገበ የሚገኘው ማለት ነው ባርሴሎና ስማቸው በተደጋጋሚ ጋር ሲያዝ እንደነበር የሚታወቅ ጉዳይ ነው አሁን ደግሞ ጁቬንቱስ ብቅ ብሏል ዩናይትድ ተጫዋች እጃቸውን ዘርግተው ማይቀበሉት ከሆነ ግን ሳይወዱ በግዳቸው ማለት ነው ተጫዋቹ ለመሸጥ የሚወሱን ይሆናል ማለት ነው እንግዲህ ወደ 40 ሚሊዮን ፓውንድ ነው የሚገመተው ግሪንዉድ ማለት ነው እንግዲህ ንን ደግሞ ለማቅረብ የሚቸገር ክለብ ይኖራል ተብሎ አይገመትም ጁቬንቱስ ና ባርሴሎና ግድ ተጫዋቹን ለማስፈረም ከፍተኛ ፍኮክር ውስጥ መግባታቸው እንደማይቀር ነው በክረምቱ ወር መስኮት ላይ ተጫዋቹን ለማስፈረም ጥረት ያደረጋሉ ሲለው መረጃዎች በስፋት እየጠቁሙ የሚገኙት ማለት ነው